ፊታችን እንዳያረጅ ልናደርጋቸውና ላናደርጋቸው የሚገቡ ነገሮች ናቸው። ያሳስባል የጸጉርህን ያህል? ወነቱ ማታስበኝ የሚያነህል አይሄ ስንቶ ፊት በጣም ወሳኝ ነገር ነው አይደል? እሱማ ነው። ስለዚህ ሊያሳስብህ ይገባል። እግዚአብሔር ስካውን አላሳስበኝ። በተለይ ደግሞ ካላገባህ ሊያሳስብህ ይገባል። በፊት ነው የምታገኘው ሚስት ነው እንዳይጨማደድ ነው። አሁን ፊት ከተጨማደደኮ በቃ ደስተኛ መሆነ ያቆረፍክልት መስል ይትችላል አይደል? ስለዚህ ፊታችን እንዳይጨማደድ እንዳያረጅ ምን ማድረግ አለብን የሚሉ ነገሮች ናቸው፣ ወይም ለናደርጋቸው የማይገቡ ነገሮች ናቸው። አንደኛው ይሄ ሬሞንድ ካሲያር የሚባሉ ሳይንቲስት ናቸው እነዚህን ይፋ ያደረጉት በጆሴፍ ሆስፒታል ኦሬንጅ ካሊፎርኒያ የሚገኝ ማለት ነው ምርምሩ። እና አንደኛው ይሄ ማልቲታስኪንግ የሚባለው በአንድ ጊዜ ብዙ ስራዎችን ለመስራት መሞከር፣ ይሄ በጣም ያጨናንቀንና ፊታችን ላይ መምጣት የሌለባቸው መረጨት የሌለባቸው ኬሚካሎች እንዲመጡ ያደርጋል። ያ ለፊታችን መጨማደድ አንድ ምክንያት ይሆናል ብለዋል። ስለዚህ መፍትሄው አንድ ነገር ላይ ቀደም ተከተል በዚህ ስልክ ያወራ በዚህ የሆነ ኢሜይል የላክ የሆነ ሰውንም ያናገርክ እንደዚህ እንዳይሆን ማለት ነው። አዎ ቀደም ተከተል መስጠትና በቃ አንዱን እየጨረስክ ወደ አንደኛው እንጂ አንዱን እየሰራ ማሰብ ራሱ ስለዛኛው ራሱ ጭንቀት ነውና እሱ ለፊት ማርጀት ምክንያት ነው ተብሏል። ሌላ ከእንቅልፍ ጋር የተገናኘ ነው። ከአምስት ሰዓት ያነሰ እንቅልፍ መተኛት ፊታችን ለመጨማደድ ይዳርገዋል ተብሏል። እና በሰባት ሰዓት ቢያንስ ሰባት ሰዓት መተኛት አለበት ተብሏል ለጥሩ ፊት። ቢዩቲ ስሊፕ የሚባል እኮ ነገር አለ፣ ያለ ምክንያት አይደለም። ቢዩቲ ስሊፕ የሚባለው ሰዎች ጥሩ እንቅልፍ ተኝተው ሲያድሩ ፊታቸው ያማረ ይሆናል። ያስታውቃል ፊትህ በደንብ ካልተኛ፣ አይንህ ይቀላል፣ ፊትህ በቃ ጥሩ አይሆንም፣ አይረጋጋም ቆዳህ ራሱና ስለዚህ ከሰባት ሰዓት ያላነሰ እንቅልፍ ያስፈልጋል ተብሏል። ሌላ ደግሞ የቴሌቪዥን ማራቶን ያለ ማየት ነው ተብሏል። በጣም ብዙ ሰዓት ቴሌቪዥን ማየት ለፊት ማርጀት ምክንያት ይሆናል ብሏል። በጣም ለምንድን ያሉት አንድ ሰዓት ቴሌቪዥን ማየት በአጠቃላይ ራሱ በህይወት 22 ደቂቃ በእድሜ 22 ደቂቃ ሊቀንስብ ይችላል ነው የሚሉት የአውስትራሊያ ተመራማሪዎች። እና ብዙ ሰዓት ቁጭ ባልክ ቁጥር ያው እድሜህንም እያሳጠርክ ነው የምትሄደው። አዎ ማሽ ሌላ ምንድን ነው የሚለው መሰለህ? ይሄ ከዚህ ከቴሌቪዥን ጋር የተገናኘ ነው። ብዙ መቀመጥ፣ አክቲቭ ያለ መሆን፣ ያለ መንቀሳቀስ፣ ይሄም ፊትህ ላይ በአጠቃላይ ጤናህ ላይ በጣም ከፍተኛ ጉዳት ያደርሳል። እና በአንድ ሳምንት 150 ደቂቃ የአካል ብቃት እንቅስቃሴ የሚያደርጉ ሰዎች ከማያደርጉ ሰዎች ከ10 እስከ 13 ዓመት የተሻለ የረዘመ እድሜ የመኖር እድል አላቸው ተብሏል። ስለዚህ እንቅስቃሴ ማድረግ በአጠቃላይ በመላው ሰውነት ጤና ይሰጣል፣ ረጅም እድሜም ትኖራለህ ተብሏል። ሌላ ፊታችን እንዲጨማደድ የሚያደርጉት ነገሮች ክሬም አለመጠቀም ነው ተብሏል። ፊታችን ክሬም ካልተቀባን የመጨማደድ የመሰባበር አይነት ቅርጽ የመያዝ እድል አለው ተብሏል። በተለይ ደግሞ አይናችን አካባቢ ያለው ቆዳ ከሌላው ፊት ቆዳችን በጣም የሳሳ ነው። አዎ እና በቀላሉ የመተጣጠፍ የመጨማደድ እድላለሁ ስለዚህ መቀባት አለበት ተብሏል። ፀሐዩም በከፍተኛ ሁኔታ ስለሚጎዳንም ማለት ነው። አዎ እንዲያውም ቀጥሎ ያለው ነጥብ ከሱ ጋር የተገናኘ ነው። ይሄ ሰንስክሪን የሚባል አለ አይደል? ፀሐይን የምንከላከልበት ክሬም አለ እና አንዱ ፊታችን እንድንጨማደድ የሚያደርገው ደግሞ የምንቀባው በቃ ጉዞ ላይ ወይም መዝናኛ ቦታ ላይ ፀሐይ ላይ ስንሆን፣ ለምሳሌ የባህር ዳርቻ ላይ ነው ብዙ ሰው ሲሰጣ ክሬም ያደርጋል ወይም በጠራራ ፀሐይ ጉዞ ሲያደርግ እንደዛ ክሬም ያደርጋል። ግን እነዚህ አጭር የሚመስሉን ከአንድ ቦታ ደርሰን የምንመለስበት ራሱ እንዲያውም ከዛኛው የበለጠ ጉዳት ያመጣል ተብሏል። ስለዚህ በተቻለ መጠን እነዚህ ፀሐይ የሚከላከል ክሬም መቀባቱ ከፊት መጨማደድ ያድናል ተብሏል።
ሌላ ለፊት መጨማደድ ምክንያት ምናቸው ከተባሉት ነገሮች አንዱ ደግሞ ብዙ ሜካፕ መጠቀም ነው ተብሏል። አሃ ብዙ ሜካፕ ፊታቸው ላይ የሚጠቀሙ ሰዎች በተፈጥሮ ያለው እርጥበት ፊታችን ላይ መጥቶ ይጨርሷልና ያ ደግሞ ለፊታችን መጨማደድ ምክንያት ይሆናል ብሏል። ሌላ በፊት ደግሞ ትራስ ላይ መተኛት ተደፍተህ መተኛት የፊትህ ቆዳ እንዲጨማደድ ምክንያት ይሆናል ተብሏል። ስለዚህ በተቻለ መጠን በፊትህ ላለመተኛት መሞከር፣ የግድ በፊትህ ካልተኛ እንቅልፍ የማይወስድ ከሆነ ደግሞ ለፊታችን በጣም ተስማሚ የሆኑ በጣም ለስላሳ የሆኑ ትራሶች መጠቀም ያስፈልጋል ተብሏል። ሌላ ለፊት መጨማደድ ያልተጠበቀ ምክንያት የሆነው ደግሞ በስትሮ መጠጣት ተረቶ። ስትሮ ስትመጥ ያው ከንፈር አካባቢ ሰብሰብ ይላል እና በአፋችን ዙሪያ የመጨማደድ አይነት ቆዳችን የመጨማደድ ሁኔታ ያመጣል ተብሏል። ከሱ ጋር ተያይዞ ሲጋራ ማጨስ፣ ሲጋራ የሚያጨሱ ሰዎች ያው ከንፈራቸው አካባቢ ስለሚጠብ ለመጨማደድ ይዳረጋሉ ተብሏል። እንግዲህ ፊታችን የምንወድ ሁሉ ከነዚህ ሁሉ እንታቀብ፣ ራሳችንን እናረጋለን። በጣም እናመሰግናለን ብሬ። ሙዚቃ ሰምተን